ملكه انجدي اهون يتسبسب نو كتكلكاينت ود عتقنت انديت نشغاغرالن يميلون استراتيجي لمنديف نو منو باشا ጉዳዩን ከግለሰቦች ጠብቀት ታውጥተኩ ያገር ለዋላይነት የተደፈረና ያስመሰልከው ማንኛውም ሰው የማይጣሱ የማይገሰሱ ሉዓላዊ መብቶች አሉት። ደግሞ አንድ ግለሰብ ተደምሮ ህዝብ ሲሆን ነው ሀገር ማለት። እኔ ግን አንድ ማሳሰብ ያለኝ እማዬ በማሳሰበና በስብሰባ ግዛችንን ከመንፈጭ አባዬ የሚለውን ብሉን ወደ ያድራሻችን ብንወጣ ነው የሚሻለው። ምን አይነት ፋስት ፉድ የሆነ ትውልድ ላይ ደረሰን ተፈጣሪ። ፋስት ፉድ እንዴት ያለ ጥሩ ምሳሌ ነው ሰንዬ። አገሬ ተስፋላት ስልኮ ዝም ብዬ አይደለም እንዳንቺ አይነት ያላወቀውን ጠይቆ ለማወቅ የሚዘጋጅ ትውልድ አለ ብዬ ነው። ሳቀሽን ግን አልወደድኩት። ዮጋህ ብሎ ይማረ እንዲህ ነበር ይለብረ ተስፋ ተበጀ እንጂ ምን አለ ይሄን ወታደራዊ ቋንቋ ብቶ ውጋ ነቀል እንዴ? እኛ ሲቪሎች ነን በሲቪል ቋንቋ አውራን በቃ። ምን አለ ሰነይት ትንሽ መታገስ ብትጪ። ለከነማ ሰነይት ትግስት የግድ ያስፈልገናል። ምን ትላለህ አንተ ደሞ? አታየም እንዴ እንደሚንሻ ሰብስቦ መከራ አባታችንን ሲያበላ? መከራ ይበላል እንዴ? ተውሱን የበላ ያቋል። እሺ ጥያቄ ምን ነበር ወይዘሮ ሰነይት? አንደኛ ይውል ጉዳዩን ግልጽና አጭር አድርግልን። ሁለተኛ ደሞ በሚገባና በመንረዳው መልክ ነገሩን ግለጽልን በቃ። ምን ማለት ነው? ማለትማ ይውል ወታደራዊ ያድርገ ግራ ተጋባን ማለት ነው። ፈልገሽ ግራ ካልተጋባሽ በስተቀር ከወታደራዊ ቋንቋ ውጪ ነገሩን የሚገልጽበት ቋንቋ የለኝም። ወገኖች ተደፍረናል ተንቀናል ያለው ኮሎኔል እንዲህ በዋዛ እንዳይመስልሽ። እኔ ምን አልኩ ወዳጆች እንደውስ ሞትላችሁ እኔ ምን አልኩኝ? ምንም የረባ ነገር አልተናገርሽም። ነገሩ ሳይጀመር በተቃውሞና በማስጠንቀቂያ ናላችንን ከማዞርጭ አንዴት የረባ ነገር አልተናገርሽም። ድንገርሽ ስማ አሁን ከኔ ጋር የውስጥ ግጭታችንን ጋፓርገን ከውጭ መጣብነን ግጭት ብንከላከል አይሻለም? አያችሁ ዞራ ዞራ ወደኔ ሐሳብ መጣች። ይው ውጫዊና ውስጣዊ የሚሉ ስትራቴጂ ወታደራዊ ቋንቋችን መጠቀም ጀምራለች። ስማ እኔ እኮ ፈልጌው እንዳይመስል በሚገባ ቋንቋ ልንገርህ ብዬ ነው። በቃ ውሏችን ይሄ ነው እንዴት ያለ ነገር ነው? ቆይ ግዜ ለማሳጠረው ያለች ነው በዲፕሎማሲ ቋንቋ እንዴ? በመጀመሪያ ነገሩን አጥሩልና ዲፕሎማቶች ነን ወይስ ተዋጊዎች? ዲፕሎማቶች ማን ብሎ ተዋጊዎች ነን? ወይ ጉድ እስቲ መጀመሪያ ራሳችሁ ተግባቡ። እርስ በራሳችን ሳንግባባ እንዴት ነው የጋራ ጠላታችንን መመከት የምንችለው? ልክ ነቻና መጀመሪያ እኛስ ኪንግባባ እዚ ሐሳቤን ያክብርልኛ። ሐሳብ እኮ ችግር የለውም። ሐሳብ የሌለው ለውጥ ነው ችግሩ። ሐሳቡን ጭራሽ መቆረቆጃ ስናደርገው ማለት ነው። እኔ የምለው እኔ ነኝ አንቺ ነሽ የስብሰባውን ህግና ደንብ የምናውቀው? አባይ እዚህ ላይ ስተታል እንዴ? በዚህ በዘመናዊ ግዜ እናውቀላችሁ ያለው ማለት ነውርም ስህተትም ነው። ሳይ ለሊ ስደቢ ይሄንን ብር ይቀራሽ። አዎ ሐሳቡን አለች እንጂ አንተ መች ተናገረችና? አንተ ለምን በአንተ የምትፈልገውን ብቻ ተሰማለህ? እሷ የምትለውን ስማ እንጂ እሷን የመረዳት ግዴታ የለብኝም እንዴ? እኔ ሐሳቡን የመቀበል ግዴታ የለብኝም? አንቺ አባትሽ እኮ ነኝ እንዴ? እኔ አንተ ታዛዥ ልጅ ነኝ። እዚ ደሞ አንተ ሰብሳቢ እኔ ተሰብሳቢ ነኝ። አባትና ልጅነታችን እዛው ቤት ይደርሳል። አይ ባሻ ዘንድሮ ይሄው ሀጀ ላይ ወደክ። ስማ ድሮኒ እንልማር ስላ እንዳልማር ጣፈረ ማህይ ማርጋ አስቀመጥከኝ። ይሄው አሁን ግን በልጅ ተበቀልኩኝ። አዚ በኋላ ይወል የሚናገሩት ሙሉ አሜን እሺ ማለት የለም በቃ ቀረ በቃ። ጠያቂ ትውልድ ተፈጥሯል ነው መሰለኝ ሜሴጁ አደርሰኒ። ኦፍ ኮርስ ማነው ባሻ ወጥሮም ከነዚህ ነጫጭባዎች ጋር ለንግኝነት አላማረበትም። ደሞ በቋንቋችን ቀለዱበት ተብለን ደግሞ እንደገና ሌላ መካራ አልታበጭብን ወይ? ዞሮ ዘበናይ እዴ ቋንቋቸውን እናከብራለን። እኛም ግን ስማ በርካታ የተከበሩ ቋንቋዎች አሉ። እውነት ነው። አሁን ወደ ዋና ጉዳያችን እናተኩር። ማን እንደናተኩር ይፈልጋል ብለሽ እኔን እንዳትል ራስን ወክለ ተናገር። ሐሳብ የሚፈራ ሰብሳቢ በፈራው ራሱ ይወድቃል ይል ነበር ተስፋ ተበጀ። አላለም ተስፋ ተበጀ እንዴ? አላለም እንዴ? አልኩ ለማለት እግር እጅ የሌለው ንግግር ተናግሮ አያቅም። አላለም በቃ ተስፋ ተበጀ ለማሰናይት ብሏል ባሻ ደግሞ አላለም። በቃ ወደ ጉዳያችን እንግባ። እውነት ነው። አሁን አንተ መሃል ገብ ተሸመገልከን በቃ አስማማህን አይደል? ያንተ አይነት ገበሬ አለባብሶ አራሽ ይባላል። እሺ እንዴት ልልይ? እርቃችን ከላይ ከላይ እንዴ?
ነገሩን ከስር ጀምሮ መርምሮ የማያርቅ እንዴት ባንድ ጉዳይ ሁለት ሰው ልክ ሊሆን ይችላል? ዴ ጨለማ ካለ ያው ብርሃን አለ አይደለም እንዴ? አለኮ ገነት እንዳለ ደግሞ ሲሆን አለ ክርክር እንዳለ ደግሞ የሐሳብ ልዩነት መወያያት አለ። ዴ ምንድነው የሐሳብ ልዩነት እንዴ እሬት የሆነብን እንዴ ምንድነው ግን? ዴ እርግማን እኮ እንዴው የሆነ ቦታ አትደማመጡ ቋንቋቹ ይደበላለቅ ተብለን የተረገምን አይመስላችሁ? እኔ እንጃ እኔ ምንም አላውቅም። እርግማንም ቢሆን በጻሎት ይሻራል። በዋንኝነት ግን እንደኔ የልብና ያአምሮ መታደስ ያስፈልጋል ባይኝ። እንዴ ደሞ ልብና አምሮ እንዴት ነው የሚታደሰው? መንበረ የተምህርት እጥረት ከመያመጣቸው የነፍስ ልምሻ በሽታዎች መካከል አንዱ ኳሻቆር የሚባለው ነው። አዎ የዚህ እጥረት እንዳለብሽ ለማስተዋል ይችላል። በእውነት በእውነት ትሽ የማናት እቺ ደሞ ረጥ ይለ ተላልች። አቤት ረጥ ማለት ደሞ ምን ማለት ነው? ለውጥ የሌለው እዛው እዛው የሚረግጥ አልጋ ሲሉት መሬት የሚል ደካማ ማለት ነው። እና ከኔ ጋር ምን አገናኘው? እንዴት አይገናኝም? አታክብሩኝ አትጥቀሙኛልሽ እኮ። ታዲያ አለማክበርና አለመጥቀም ነው? ይኸውልሽ ችግሩ ካላከበርንሽ ውርደት ይመጣል፣ ካልጠቀምንሽ መጎዳት ይመጣል። አልገባኝም። ይገርምሻል ሁሉ ነገር በደንብ ነው የሚገባሽ። ችግሩ እንዳልገባው ስትሆኚ ያስታውቅብሻል። ወይኔ ሰውየው ልጅ። ወይኔ ማለት የተሸናፊነት ምልክት ነው። አሁን ብንግባባና አብረን ብንሰራ ብንጠቃቀም ይሻላል ብዬ ነው። የምሰራውም የምጠቀመውም አንዳች ነገር የለም። ምን ነው አንቺ እንደ ቁንጫ ቁንጥጡኛልሽ? ሰው ማን ነው ቁንጫ? ይኸውልህ ካሁን በኋላ አጉል ወሬ አወራለሁ ብትል አልፋታም። እሺ ታይ በኋላ መውጫ ቀዳዳው ማምለጫ መስመሩ ይጠፋሻል። አታውቀኝማ። ይኸውልህ እስካሁን አክብሬ ያወራሁት አባቴን አቋለሁ ስላልከኝ ነው። በትቢትና በከንቱ የአባቴን ስም አላስነሳም ብዬ ነው እንጂ። ይኸውልህ ከዛ ካለፍክ ሌላኛውን እኔን አሳያለሁ። እሺ መልካም። እንዲህ አይነት ጀግና ልብ ከሴቶች ሲገኝ ይማርከኛል። አትለኝም። አሃ ብዙ ጊዜ እንደዚህ አይነት ጀግና ልብ ከሴቶች ልብ አይገኝም ብለህ ነው? ምን ነው አንቺ ትንሽ ወደ ላይ ልሽ ነው ያልሽ አልመሰለሽም? አልመሰለኝም። ይኸውልሽ ብንከባበር ጥሩ ነው። አመዳ ሂድና አመድህን ማድቤት ፈልገው። እሺ ሂግሽ ጣራስ። ምን ነው አንቺ ዛሬ ካልሞትኳልሽሳ ትንሽ ብትሰነብቻ አይሻልሽም? ህይወትም ሞትም ያለው በእግዚአብሔር እጅ ነው። ሂድና ምታስፈራራውን አስፈራራ። ቢያንስ ስጋሽን ልገለው እንደምችል አታቂ? ስጋን መግደል ይቻላል፣ እሱንም ቢሆን አልፈራም። ይኸውልህ ስጋንም ነፍስንም መግደል የሚችለው የላይኛው ብቻ ነው። ተግባባን? በጭራሽ አልተግባባንም። የመረዳት ችግር ካለብህ ሕክምና ታይዋ። በህይወቴ እንዳንቺ የደፈረኝ እኔም የታገስኩት የለም። እንዳልጎዳሽ ግን ፈራል። አትፍራ። ጎጂውና ተጎጂውን ከውጤት በኋላ ብናይ አይሻልም? እመክርሻለሁ አይሻልም። በማን እንደሚብስ አውቃለሁ። ተይ። ለምን እንደማይተማመን ባልንጀራ አስሬ እንማማላለን። በቃ አንተ የምታደርገውን አድርግ፣ እኔም ውጤቱን ልየው። ያሰብኩትን ካደረግኩማ አንቺን ትንሽ ጥንቸል እገነጣጥልሻለሁ። ተይ አላስበው እያልኩሽ ነው። በጣም ጎበዝ ተሳዳቢ ነህ። በእናት መች ጀመርኩና ከዚህም የበለጠ አፍህን ትከፍተዋለህ። ግድ የለም ብዙ መታገዝህን የምትረጂው ትንሿ ጣት ያረፈችብሽ ጊዜ ነው። ሄድ ወደዛ ፈሪ። ለአንዴና ለመጨረሻ ጊዜ ጠይቅሻለሁ። እነባሻ የት ነው የተሸሸጉት? ምንስ እያሴሩ ነው? እኔ አንድ ደላላ እንጂ የማንንም የግል ህይወት ለማወቅ ስልጠና የወሰድኩ የደህንነት አባል አይደለሁም። እሺ ይሄ ነዋ ችግሩ። ማናችንም አንድ ቀን ለአንድ ሰው ወይ ለሀገር ጥቅም የደህንነት ስራ እንደምንሰራ ማወቅ አለመቻላችን ነው። አንተ ካሰብክ ይበቃሃል። አንድ ነገር ግን አበክሬ አስጠነቅቅሃለሁ። ምን ነበር? በምንም አይነት መንገድ እንዳትከታተለኝ። ተፋታኝ። እሺ ተግባባን? አይመስለኝም። ከወደቁ በኋላ መንፈራገጥ ለመላላጥ ነው ሲሉ አይገባኝም ነበር። ለካ እንደዚች ሀገደሉ ለሆነች ደላላ ነው። ምኑ ነው የሚሆነው? በቃ ያልከው ይሁናል እኮ። እሺ አለን እኮ። አሁን ከስብሰባና ከውይይት ለማምለጥ እሺ በቃ ብላችሁ ወጣችሁ የሆነ ነገር ቢፈጠር ለሀሜትና ለወሬ እንዲያመቻችሁ ነው አይደለም? ይህን እነዚህ እንዲያው። ወይኔ ጉዴ! እንዴ አቶ አባዬ ዛሬ ምን ሆነሃል? ኧረ ጸጥታ። እንዴ አጉል ፌዛችሁን ተውኙና ከቁም ነገር ላይ እናተኩር በቃ። እንዴ አቤት አቤት! የጭቅጭቅና የንትርክ ፍቅር እኮ መጥፎ እኮ ነው። ምን ማለት ነው? ትሰማለህ?
لك عندما تتنا عند تنبو سوسي ونال عيدال لك نات سنية وهري ما سوسي ونال نيو قوالو ونتنا يميو كيو قوال أنا غني اللوبت ورين يانش لامارتنا أرانا يالو تانيم ورين يانين يالشو غنانشي نش بلن كباب برس كن بلن كباب برس وغنو تي ازيه تكمت راكو لعند قد اكل بالي درشا هونان مسلا نيار اللبندي ماي بالي درشا ارس ورساج مدما متاقتون እኔ ግን የምፈራው ነገር አለ ምንድነው የምትፈሪው እዴ አንዱ እዚህ መሃል አሳቡን ቀይሮ ለዛራ ጣባዳሪ መረጃ ቢሰጥስ እዴ ምን ማለት ነው ይሄን ያላለ ተማመን እዴ እንዴው በእውነት እንዴው መንበረ ሁላችሁ እንዴው እንዳልከደው አሁን እዚህ ውስጥ ሁላችን እንተማመናለን ይሄን ብቻ አትመመናለን በበኩሌ እኔ ራሴን አምናለሁ እኔ ራሳችንን ማን አምናለን እርስ በርስ እንተማመናለን ወይ ነው ጥያቄው አይደለ ባሻ አይደል ሰንዬ እንደዚህ ካለ መተማመን ብንሞት ይሻለናል እንዴ ሞት ምን አመጣው ችግራችንን ባንድ ሆነን የውስጥ ችግራችንን በመፍታት ለሌሎቹ ደግሞ ለጣላታችን ደግሞ እሬት መሆን እንችላለን አቤት ሰነት ቴ የከፍለ ጦራችንን ዋና አዛዥ ሜጀር ጀነራል አበበ ድረሰን መስርሽኝ እኮ በእውነት እኔ ራሴን እንጂ ማንንም አልበስልም መጠርጠር ፍሬ ያለው ሆኖ ተገኘ መጠርጠሩስ መጀመሪያ የተነሳንበት አላማ ላይ እርስ በርሳችን የጋራ መግባባት እንያዝ ጎበዝ ዴ እኔን የሚጠረጥረኛል እንክት እንደው ለሞትልሽ እኔ አሁን ለምሳሌ አንቺን ለጠረጠርሻለሁ እንዴ አባዬ የምርክ ነው ያሳለፍኩትን አቋዋለሁ አንቺ ጓበዛ በገዚያ ግቢ ከተከራየ ጋር ዴት እንጂ አይባሻ ደሞ እንግዲህ ያለፈ አለፈ በቃ ይሄ ነው ችግራችን ያለፈውን አለባብሰን እናልፍና የሆነ ጊዜ ገለጥ ሲደረቅ ቁስሉ ይመጣል ቁስሉን ስንነካው ደሞ ህመም አለ እንግዲህ የችግሩ ባለቤቶች ሁላችንም ስለሆነ ቁስሉ ሲነካ ህመሙን ሁላችንም ሊያመን ይችላል ግን የመመን አዲስ ነገር ሲጀምር ሁሉ ህመም አለው እንግዲህ ለነጋ እንደለም ዛሬ ይጀምራል ማን? እስካሁን አላወቅሽኝም? ይቅርታ ምን አርጌ? ማለቴ ከኔ ምድሮ ብትፈልገው? ይልቅ እግርና እጅሽ ደህና ነው? ማለት ለበዓል እንደምትታረድ ዶሮ አልገነጣጠሉሽም? እንዴ? ምን አርጌ? ምን ያላደረግሽኝ ነገር አለ? በህይወቴ ሁለት ጊዜ ጥላኝ ሄደች ደፋር እኮ አንቺ ነሽ። ይቅርታ። በጣም ጥሩ። ልንግባባ ነው መሰለኝ። ከዚህ በኋላ እንደዚህ አይነት ድፍረት በፍጹም አይፈቀድም። እሺ ግን እሺ ብሎ ከተከባቡ በኋላ ግን ብሎ አፍራሽ ቃል መጠቀም በፍጹም አይፈቀድም። ቆይ ምን እንዳደርግ ነው የምትፈልገው? ቀላል ነው። ባሻና በዙሪያው ያሉ ገለባ ተባባሪዎች እት ነው ያሉት? በእውነት እመነኝ አላውቅም። ለምንሽ? እሺ አታውቂም። ከፈለክሽ ግን ታውቂያለሽ። አልገባኝም። አሁን ግልጽ ተልኮ ሰጥሻለሁ። በዚህ በሰባት ቀን ውስጥ በግልጽ ቋንቋ በአንድ ሳምንት ውስጥ ነባሻ ምን እየሰሩ ነው ምን ያሴሩ ነው ይሄን አጥምተሽ ተነግሪኛለሽ ተግባባን አልችልም ምርጫው አንቺ ነው የወሰንሽው ማድረግ ትችያለሽ የወሰንኩትን ካረኩኝ በኋላስ ስራሽን በአግባቡ ከተወጣሽ ጥሩ ሽልማትና ጉርሻ ይጠብቅሻል አይ ካልሽ ደግሞ ከቀድሞቹ ሰዎች ጋር ጥሩ ጨዋታ ትጫወቻለሽ ምንድነው ምን ጫወተው ገበጣ የፈለከው ማረክ ትችላለ አልሰማም መስማቱን ሰምተሽኛል አሁን ጥርጣሬ ተዛዘን ተፈጽማለች አትፈጽምም የሚለው ነው ካልፈጸምሽ እንዴት እንደምቀጣሽ ሳስብ እንቅልፍ ይነሳኛል አንድ የሰማውትን ወነተኛ ጨዋታ ወይኔ ጨዋታ አልኩኝ ይሁን የሆነ ጊዜ ነው አሉ አንድ የአዲስ አበባ ዩኒቨርሲቲ ቲያትር አስተማሪ አብዮታዊ ቲያትር ጻፉ ተባሉ
እሳቸው ደግሞ አልጽፍም ማለት ከዚያ ካልጻፉ አብዮታዊ እርምጃ ነው ምን ወስድቦት አላቸው ሰውየው ምን ቢለው ጥሩ ነው ያው እርምጃው በሳንጃ ቂጤን መውጋት ስለሆነ የዛኔ እንዴት እንደወጋችሁኝ ጥሩ ቲያትር ጽፋለው አሉ አለ ይውድ አንተ ምቀጣሻለሁ ብለሃል አይደል የዛኔ ወንድነት ነው ያለው ደግሞ ልንገር እነዚህ ፍርፋሪ ምሰጣቸውን ብቹሎችን ከፊት ለፊቴ ዞር አድርግልኝ ተግባባ አሁን ይሄ እንዴት ያለ መፍትሄ ነው ምን አይነት አነጋገር ነው ተወልጄ ካደኩበት ከኖርኩበት ወልጄ እንደው እዚህ ከደረስኩበት ከተማ ወዴት ነው ዞር የምለው አሁን ምን አይነት መፍትሄ ነው እንደው በሰናይት ሞት አረ በቃ ተዋት እንግዲህ መፍትሄ ያለችውን ነገር አምጣታለች እንዴ ማይሆን ሐሳብ ከሆነ ውድቅ ማድረግ ነው እንጂ አንተም ተናደበሽታ ላይ ትወድቃለህ እሷም ቢሆን ደሞ ነገ ተሸማቃ ሐሳብ እንዳታቀርብ እኮ ነው የምታደርጋት ምን ሆነ ነው ባሻ ከመሰለኝ ሐሳቤን ከመናገር ወደ ኋላ አልልም አትስኪ ሰን ይናገራለሁ እሺ መፍትሄ ያላችሁ እኔ ያለኝ ሐሳብ እንደዚህ በቡድን ሆነን ግራ ከመንጋባ ለምን ተከፋፍለን ስበራሳችን ሁለት ሁለት ሆነን ሐሳብ ይዘን አንመጣ ጎሽ ይሄ ጥሩ ሐሳብ በሉ እንቦዳድ ሊሊ ከኔና ከናትሽ ጋራ እዚህ ነው የምትወኘው እድሜዋ ለአቅመ መመካከር ደርሷል እኛም ቢሆን ደግሞ ፕራይቬሲ ያስፈልገናል አይደለም እንዴ ሻምበል ባሻ ይሁን እንግዲህ ካላችሁ እና አሁን ማ ከማን ጋር ተመደበ የኔና አንተ የሚታወቅ ነገር ነው እነሱ መቦዳደን ያስፈልጋቸዋል አሁን ከ15 ነው የሚለው ልክ ተኩል ላይ መፍቴ የሆነውን ነገር ይዛችሁ እዚሁ እንገናኝ ደ ወደ ስራ ፋስት አ ተዛ ባሻ እንዲ በሩን ሳትሰጥ ቸኩዬ እኮ ምነው ምን አጠፋው አሁን እኮ ነው ለልጆቼ ይሄው ፍርኖ ልገዛ ደፋ ያልኩ እኮ አንተ የተባረከ ሰው ብቻውን በዚህና በዚህ አንጠልጥሎኝ አምጥቶ እዚህ ቁጭ እኔ ስመጣ አንተን መልካም ሰው አገኘው እንዴት ደስ እንዳለኝ ሰው ደሞ እንደው ወዳጁን አይቶ ካልተደሰተ ችግር አለ ማለት ነው ያው ታውቃለህ እኔ በሰው ጉዳይ ጣልቃ አልገባም እንደው ዋና አላማዬም ተቀጠላ አላማዬም ልጆቼ የተሻለ ዜጋ እንዲሆኑ ማብቃት ነው ያው አንዳንዴ ደሞ የሰው ልጅ ነኝና ይጣማኛል ግብቼ አንድ ሁለት በጣጣ ነው ከዛውጭ እኔ ሰው ጋር የምደርስበት አላማም ኢላማም የሌለኝ ሰው ነኝ ተጫወት እንጂ ለወትሮ የሚጫወት ሰው እኮ ዝም ሲል ይጨንቃል አይጨንቀም እንዴ አንተ ትንሽ ሽንት ቤት ደርሰህ ትመጣ እንዴ ለምን እዛ እጄ ምን እሰራለሁ ይሄው እዚህ ደግሞ አንተ አለ እኔ ደግሞ ሚረባይን ካንተ ጋር መሆኔ ነው አይ ግድ የለም እዚሁ ይሻለኛል ድንገት ስታ ከሆነ አልሳትኩም ምን ያስተኛል? ይሄው እንደምታይን ትልቅ ሰው ነኝ። ትልቅ ሰው እንኳን አትመስለኝ። መቼም ለስሙ ይባላል። እኔም እንደው ሲሉኝ ተስማምቼ እንጂ ሰው ነው መቼም ጉድለት አይጠፋም። መልካም። አሁን የፈለኩ ለከፍተኛ ስራ እታዘዛለሁ። ቁጭ በል። እሺ። ደላሏን ታቃታላር? አዎ፣ አውቃታለሁ። በደንብ አስታውስ። አንቺ በደንብ ነው እንጂ ማስታውሰው። የጫጉላ ሽርሽር ይረሳል እንዴ ባሻ? እንዴ ሰዓት የበለው ደን ሳይመስ እንዴ ጸውር ሳይመለጥ ያኔ ጸጉር ዝንፍልፍል ለምን በሁለት በኩል አረ ተወኝ እስቲ እሱማ እናቴ በነበረ ቀረ ወቅትም አለፈ ጊዜም ተለወጠ ይሁን እስቲ ባሻ ጊዜ ቢለወጥም ወቅት ቢያልፍም ትዝታው ግን ይውላ አብሮን አለ ተመስገን ነው ይሁን አይዘነት እንዴው ተዚህ ልሻል ሆቴል ቤት አስተናጋጁ እንዴት ብላ ተኩር ብላ አየች ብለሽ እንዴት እንዳራስ ነበር እንደተቆጣሽ ዲየ ምናስ ፓሻ ታው እንዳታናድደኝ አሃ አሁን ካረጀ ነው በኋላ እንደው ነው የሚሰማኝ ልሙትልህ ፓሻ ናስቲ ያ ጸጉር ባይኖርም መቼም እየደባበስኩ እጂ ሰናይት ደግሞ እንደው ደርሰሽ አሁን እጂ እጠጉር ላይ መጥቷቸው ነገር አለ ወደ እጅ አይደል የፈጣሪ ስራ ፈተፈጥሮ ነው እና እጠጉር ባይኖር የሚባለው ደህና መጥተሽ ፉሽ ግድ የለም እንደ ድሮ በቃ ግድ የለም ባሻዬ በእውነት አረታው ነው ነገር ያለው ሙች ብዬ ታው ባሻ እኔ ምንም ሊመጣልኝ አልቻለሁ
يجدي نو حساب امجي اني انكون حساب لامنچ قرتو ياسكوتن راسو يرسوت نو اني منو كسو يونو اندي ناي كنفاس نو هو انا كسو يو كون بيكفام بيلمام بيلجش ابات كون ناي ابات كتباله بتم كو لتل اباتوانو ايسدبشو والو نور نو بيانس فريون يزشال هانيچو انديت نو نغرو مين اشل لي انجي مانت الگپاني لسو يادلاش نو مالالشي اكيتش استرطرالا منم ما استرطر نغير يلو سلو دفيتو ناورا مالت يون گلص امارنيا يمسلنيال ليلي سلو دفيتو مورابت منم اقم مورالم يلني اهون يالوبت منكم باغبابو توتو اغباباچن علامانا گزيو يلاي يونال انجي فلاچنم گبتنبتال گودايم زم مبلي يگلا اتارگ انا هون يالكو يالوت يگارا گودايچنم بگارا نوسنه ليلي بزي ساعات بفيك سنه تجمر فكر النورات يالش بچيك جمركو بفيك لاني كن يؤنت نبر عطالك يكتتكين فكر است ودس هم بجد كاني قالتون يجدك نو ايوه بريش كوني سغا عندي نفسنا منفسكو كاني قاد لم سلازي قلبن سبسبل سماني يجدك نو ليلي يتبتنم يتسبسب منم نغير يلني انجدي دمي ناطفلو انت عندال براندي انجي ارا استيرابي ارا يني دم يفلال لمن انت يدغ دم يفلال بزو علافينت ያለበት سو لمن انت دم يفلال دمي انداي فلا مفلك هنا ملهن سما اي سماو كون اندو نديو زم بلا ستاي مال سما مسلال اتتطرط اني مالتو اسبونج تاقال ايد اسبونج ني واسي نكاو انديت ما يستابوك ستانساو غن يكبدال اندزارو متط بق وريون ما بدن بتشلبتال كتغبارون يطفاو እንትን እኮ ነው ተግባሩን እኮ ጣልቹ አይደለም ያው እንደምታቀው ያቅሙስንነት አለብኝ አጭርና ግልጽ ተዛዝ በዚህ በሰባት ቀን ውስጥ በግልጽ አማርኛ በአንድ ሳምንት ውስጥ ደላላዋ ምትወጣብና ምትገባበትን ጠቅላላ ኢንፎርሜሽኑን ያጣራህ ለኔ ተነግረኛል ነገሩ እኮ መልካም ነው ለኔ ምንም ይከብደኝ ነገር የለም ደሞ ላንተ መታዘዝም መላላክም ለኔ እድልም ክብርም ነው እድልም ክብርም ያለው ለፈጣሪ ስትታዘዝ ነው እዚህ አትሸንግለኝ እንዴ ሆ ሆ ይገርማል ሁነት ሆ ምንድነው የሚገርም አይ እንዴው እኮ ፈጣሪን ማውቀ ገርሞኝ እኮ ነው ፈጣሪን የማያውቅ ያለ ይመስልሃል እንኳን እኔ ዳቢሎስም ያውቀዋል ችግሩ አውቆ መተላለፉ ላይ ነው ታዲያ አንተ ለምን ተላለፍከው? አንተ ፌንታ ትንሽ ፊት ሲሰጡ ባትዘል ጥሩ ነው። በልንካ ይሄው ለስራ ማስኬጃ ነው። ይጥፋ ማን ነው? እሺ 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 አልገ ጎ ጎ እና ማን ወራለ ጎ እንግዲህኛ ሐሳባችንን ጨምቀናን ጠፍጥፈን ይዘመተናል እናንተስ እኛ ማናቴ ከሐሳብ ላይ ሐሳብ ከሐሳብ ላይ ሐሳብ እየተጨመረ አንዱን ስንል አንዱን ስንል ሳንጨርስ መጣችሁ ይው ነገሩ እኮ ማንሳትና መጣል አይደለም ምን ላይ ደረሳችሁ ምን አይነት መፍትሄ አገኛችሁ ነው ጥያቄው አረ ቆይ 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 እስቲ እሱን ታዩና እንዳልከና ሊሊየት ዶ ነው ንክፍላቸው ናቸው አምረው አዋ ምን ነው የመንበረ ሳይንስ ሌላ አርክስና ትሪ ባያ ሊሊ አረ ሃንቅርት ላይ ጆሮ ደግፍ አሉ ሂዱት ማለት ሂዱ